በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ከምዕራፍ 65 እስከ 75 እንደ እግዚአብሔር ፍቃድ እናነባለን። መዝሙረ ዳዊት 66 ለመዘምራን አለቃ በበገናዎች የዳዊት መዝሙር። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንህን መንገድህንም በምድር እንወቅ ዘንድ አቤቱ አሕዛብ ያመሰግኑህ፣ አሕዛብ ሁሉ ያመስግኑህ። ለሕዝብም በቅን ትፈርደዋለህ፣ አሕዛብም በምድር ላይ ትመራለህ። አሕዛብ ደስ ይበላቸው ሐሴት ያደርጉ፣ አቤቱ አሕዛብ ያመስግኑህ፣ አሕዛብ ሁሉ ያመስግኑህ። ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችን ይባርክናል። እግዚአብሔር ይባርከናል፣ የምድርንም ዳርቻ ሁሉ ይፈሩታል። አሜን። መዝሙረ ዳዊት 67 ለመዘምራን አለቃ የዳዊት የምስጋና መዝሙር። እግዚአብሔር ይነሳ፣ ጠላቶችንም ይበትኑ፣ የሚጠሉትንም ከፊቱ ያሽሽ። ጢስ እንደሚበተን እንዲሁ ይበተኑ፣ ሰም በእሳት ፊት እንደሚቃጠል እንዲሁ ኃጥአን ከእግዚአብሔር ፊት ይጥፋ። ጻድቃንም ደስ ይበላቸው፣ በእግዚአብሔር ፊትም ሐሴት ያድርጉ፣ በደስታም ደስ ይበላቸው። ለእግዚአብሔር ተቀኙ፣ ለስሙ ዘምሩ፣ ወደ ምድር በዳ ለወጡ መንገድ አድርጉ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ፣ በፊቱም ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት፣ ለባልቴቶች ዳኛ ነው። እግዚአብሔር ብቸኛ በቤቱ ያሳድራቸዋል፣ እስረኞችንም በኃይል ያወጣቸዋል። አመፀኞች ግን በምድር በዳ ይኖራሉ። አሕዛብ በሕዝብ ፊት በወጣ ጊዜ፣ በምድር በዳ ባለፍክ ጊዜ ምድር ተናወጠች። ከሲና አምላክ ፊት ከእስራኤል አምላክ ፊት ሰማያትም አንጠበጠቡ። አቤቱ የሞገስን ዝናብ ለርስትህም አዘንብህ፣ በድካምም ጊዜ አንተ አጽናቸው። እንስሶች በውስጡ አደሩ። አቤቱ በቸርነትህ ለድካሞችም አዘጋጀህ። እግዚአብሔር ቃሉን ሰጠ፣ የሚያወሩ ብዙ ሰራዊት ናቸው። የሰራዊት ነገሥታት ፈጥነው ይሸሻሉ፣ በቤቱም የምትኖሩ ምርኮን ትካፈላለች። በርስቶች መካከል ብታድሩ ከብር እንደተሰሩ እንደ እርግብ ክንፎች በቅጣልም ወርቅ እንደተለበጡ ላባዎች ትሆናላችሁ። ሰማያዊ ንጉሥ በላይዋ ባዘዘ ጊዜ በሰለሞን ላይ በረዶ ዘነበ። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው። የጽዮን ተራሮች ለምን ይነሳሉ? እግዚአብሔር ይህን ተራራ ያድርበት ዘንድ ወደደ። በእውነት እግዚአብሔር ለዘላለም ያድርበታል። የእግዚአብሔር ሰረገሎች የብዙ ሺህ ናቸው። ጌታ በመቅደሱ በሲና በመካከላቸው ነው። ወደ ላይ አረገህ፣ ምርኮን ማረከህ፣ ስጦታንም ለሰዎች ሰጠህ። ደግሞም ለአመፀኞች በዚያ ያድሩ ዘንድ እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። የመድኃኒታችን አምላክ ይረዳናል። አምላካችን የደህንነት አምላክ ነው። ከሞት መውጣንም ከእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶችን ራስ በኃጢአት የሚሄዱትንም የጠጉሩንም አናት ይቀጠቅጣል። እግዚአብሔር እንዲህ አለ፣ ከባሳን አመጣችኋለሁ፣ ከባህርም ጥልቅ እመልሳችኋለሁ። እግሮችህ በደም ይረገጡ ዘንድ የውሾችህ ምላስ በጠላቶች ላይ የሆኑ ዘንድ የአምላክ የንጉሥ መንገድ በመቅደሱ አቤቱ መንገድ ተገለጠ። አለቃዎች ቀደሙ፣ መዝሙሩንም ተከተሉ። ከበሮን በሚመቱ በቆነጃጅቱ መካከል እግዚአብሔር በጉባኤ ጌታችንን በእስራኤል ምንጭ አመሰገኑት። ወጣቱ ብንያም በጉልበቱ በዚያ አለ። ገዢዎች፣ የይሁዳ አለቆች፣ የዛቢሎን አለቆች፣ የናፍታል አለቆች አቤቱ ኃይልህ እዘዝ። አቤቱ ይህንንም ለእኛ የሠራኸውን አጽና። በኢየሩሳሌም ስላለው መቅደስህ ነገሥታት እጅ መንሻን ላንተ ያመጣሉ። በሸለቆ ውስጥ ያሉትን አራዊት፣ በአሕዛብ ውስጥ ያሉትን የበሬዎችና የወይፈኖች ጉባኤ ገስጽ። እንደ ብር የተፈተኑትንም አሕዛብ እንዳይዘጉ ሰልፍንም የሚወዱትን አሕዛብን በትናቸው። መኳንንት ከግብፅ ይመጣል። ኢትዮጵያ እጆችሽን ወደ እግዚአብሔር ትዘረጊያለሽ። የምድር ነገሥታት ለእግዚአብሔር ተቀኙ፣ ለጌታም ዘምሩ። በምስራቅ በኩል ወደ ሰማይ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነው ቃሉን እንሆ ይሰጠናል።
ለእግዚአብሔር ክብርን ስጡ። ግርማው በእስራኤል ላይ ኃይሉንም በደመና ላይ ነው። እግዚአብሔር በቅዱሳን ላይ ድንቅ ነው። የእስራኤል አምላክ እርሱ ኃያላን ብርታታንም ለእግዚአብሔር ይሰጣል፣ ለሕዝብም ይሰጣል። እግዚአብሔር ይመስገን፣ አሜን። መዝሙረ ዳዊት 68 ለመዘምራን አለቃ በመለኮት የዳዊት መዝሙር። አቤቱ ውሃ እስከ ነፍስ ደርሶብኛል፣ አድነኝ። በጥልቅ ረግረግም ጠለቅኩኝ፣ መቆሚያም የለኝም። ወደ ጥልቅም ባህር ገባው፣ ማዕበሉም አሰመጠኝ። በጩኸት ደከም፣ ጉሮሮዬም ሰለለ። አምላኬን ስጠብቅ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጉር በዙ፣ በአመፅም የሚያሳድዱ ጠላቶቼ በረቱ። በዚያን ጊዜ ያልቀማሃቸው መለሰው። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴንም ካንተ አልተሰወረም። አቤቱ የሰራዊት አምላክ ተስፋ የሚያደርጉ በእኔ አይፈሩ። የእስራኤል አምላክ ሆይ የሚሹህ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁ፣ እፍረትንም በፊቴ ሸፍኔአለሁ። ለወንድሞቼ እንደሌለ ለእናቴ ልጆችም እንደ እንግዳ ሆንኩባቸው። የቤትህ ቅንዓት በልታችኋልና የሚሰድቡንም ስድብ በላዬ ወድቋልና። ነፍሴን በጾም አሰመርኳት፣ ለስድብም ሆነብኝ። ማቅ ለበስኩ፣ ምሳሌም ሆነብኝ። በደጁ የሚቀመጡ በእኔ ይጨወታሉ፣ ወይን የሚጠጡ እኔን ይዘልፋሉ። አቤቱ በመልካም ጊዜ ጸሎቴን ወደ አንተ ነው። አቤቱ በምሕረት ብዛት በማዳንህም እውነት አድምጠኝ። እንዳይወጡኝ ከረግረግም አውጣኝ፣ ከሚጠሉኝና ከጥልቅ ውሃም አስጥለኝ። የውሃው ማዕበል አያስጥመኝ፣ ጥልቁም አይዋጠኝ፣ ጉድጓዱም አፉን በእኔ ላይ አይዘጋ። አቤቱ ምሕረት መልካም ናትና ስማኝ፣ እንደ ርኅራኄም ብዛት ወደ እኔ ተመልከት። ከባሪያህም ፊትህን አትሰውር፣ ተጨንቄያለሁና ፈጥነህ አድምጠኝ። ነፍሴን ተመልከት፣ ተቤዣት፣ ስለ ጠላቶችም አድነኝ። አንተ ስድቤን እረፍቴንም ነውሬንም ታውቃለህ። የሚያስጨንቁኝ ሁሉ በፊትህ ናቸው። ነፍሴ ስድብን እስርን ታገሰች፣ የሚያጽናናኝም ተመኘው አላገኘሁም። አስተዛዛኝም አጣሁኝ። ለመብሌም ሐሞት ሰጡኝ፣ ለጥማቴም ሆምጣጤን አጠጡኝ። ማዕዳቸው በፊታቸው ለወጥም ለፍዳ ለእንቅፋትም ትሆንባቸው። ዓይናቸው እንዳያይ ጨልም፣ ጆራቸውም ዘወትር ይጉበት። ዓመትን በላይ አስፋ፣ የቁጣ መቅሰፍትም ያግኛቸው። ማደረቸው በበረሃ ትሁን፣ በድንኳናቸውም የሚቀመጥ አይገኝ። አንተ የቀጸፈው እነርሱ አሳደዋልና፣ በቁስሌም ላይ ጥዝጣዜን ጨመሩብኝ። በኃጢአታቸው ላይ ኃጢአትን ጨምርባቸው፣ በጽድቅም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃን ጋር አይጻፉ። እኔ ችግረኛና ቁስለኛ ነኝ። አቤቱ የፊት መድኃኒት ይቀበለኝ። የእግዚአብሔር ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ካበቀለ ከእንቦሳ ይልቅ እግዚአብሔር ደስ ያሰኘዋል። ችግረኞች ያሉ ደስ ይላቸዋል። እግዚአብሔር ፈልጉ ሕያዋንም ሁኑ። እግዚአብሔር ችግረኞችን ሰምቷልና እስረኞችንም አልናቀምና። ሰማይና ምድር ባሕርን በእርሱ የሚንቀሳቀሱ ሁሉ ያመሰግኑታል። እግዚአብሔር ጽዮንን ያድናታል፣ የይሁዳንም ከተሞች ይሰራል። በዚያ ይቀመጣል ይወርሳታልም። የባሪያዎች ዘር ይኖርባታል፣ ስሙንም የሚወድ በዚያ ይቀመጣል። መዝሙረ ዳዊት 69 ለመዘምራን አለቃ ለመታሰቢያ የዳዊት መዝሙር። አቤቱ እኔን ለማድመጥ ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይጎሳቆሉ፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ። ይፈሩም እንኳን የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። የሚሸሹ ሁሉ በአንተ ሐሴት ያደርጋሉ፣ ደስ ይበላቸው። ማዳንህ የሚወዱ ሁሉ በእግዚአብሔር ታላቅ ነው ይበሉ። እኔ ችግረኛና ምስኪን ነኝ፣ አቤቱ እርዳኝ። ረዳቴ ታዳጌ አንተ ነህ፣ አቤቱ አትዘግይ። መዝሙረ ዳዊት 70 አስቀድሞ ስለማረከው ስለ አሚናዳብ ልጅ የዳዊት መዝሙር።
አቤቱ አንተን ታመነው ለዘላለም አልፈራም። ጽድቅህ አስጥለኝ ታደገኝ። ጆሮዬን ወደኔ አዘንብል አድነኝም። በጠንካራ ቦታ ታድነኝ ዘንድ አምላክና መሸሸጊያ ሁነኝ። ኃይሌም መጠጊያ አንተ ነህ። አምላኬ ከኃጢአት እጅ ከአመፀኞችም ከግፈኞችም አድነኝ። አቤቱ አንተ ተስፋዬ ነህና እግዚአብሔር ሆይ ከታናሽነቴ ጀምሮ መታመኛዬ ነህና ከማኅፀን ጀምሮ በአንተ ተደገፍኩ። ከእናቴም ሆድ ጀምሮ አንተ መሸሸጊያዬ ነህ። ሁልጊዜም ዝማሬ ላንተ ነው። ለብዙዎች መደነቂያ ሆንኩኝ፣ አንተ ግን ብርቱ መጠጊያ ነህ። አፌን ምስጋና መላ። ሁልጊዜ ክብርህን ግርማህን እዘምር ዘንድ በእርጅናዬም ዘመን አትጣለኝ። ጉልበቴም ባለቀ ጊዜ አትተወኝ። ጠላቶቼ በላይ ተናግረዋልና ነፍሴንም የሚሿት በአንተ ተማክረዋልና ነፍሴንም የሚሿት በአንድነት ተማክረዋልና እንዲህም አሉ፣ እግዚአብሔር ትቶታል፣ የሚያድነው የለም። ተከትሏችሁ ያዙት። አምላክ ሆይ ከኔ አትራቅ። አምላኬ ሆይ እኔን ለመርዳት ፍጠን። ነፍሴን የሚቃወሟት ይፈሩ ይጥፉ። ጉዳቴንም የሚፈልጉ እፍረትንና ሐሰርን ይልበሱ። እኔ ግን ሁልጊዜ ተስፋ አደርጋለሁ፣ በምስጋናም ሁሉ ላይ እጨምራለሁ። ሥራን አላውቅምና አፌ ጽድቅህን ሁልጊዜ ማዳንህን ይናገራል። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነት ጀምሮ አስተማርከኝ፣ እስከ ዛሬም ተአምርህን እነግራለሁ። እስከ እርጅናዬም እስከ ሽምግልናዬም ድረስ ለሚመጣ ትውልድ ሁሉ ክንድህን ኃይልህን ጽድቅህንም እስክነግር ድረስ አቤቱ አትተወኝ። አቤቱ እስከ አርያም ታላላቅ ነገሮችን አድርገህ አምላኬ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትና መከራን አሳይተህናል፣ ተመለስም ሕያዋን አድርገህናል። ከምድር ጥልቅም እንደገና ወጣኸኝ፣ ጽድቅህንም አበዛኸው፣ ተመልሰህም ደስ አሰኘህ። ከጥልቅም እንደገና ወጣኸኝ። እኔም በበገና ስለ እውነት አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ ዘምራለሁ። ዝማሬን ባቀረብኩል ጊዜ ከንፈሮቼ ደስ ይላቸዋል። አንተ ያዳናቸው ነፍሴ ጉዳቴን የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁልጊዜ ጽድቅህን ይናገራል። መዝሙረ ዳዊት 71 ስለ ሰለሞን። አቤቱ ፍርድህን ለንጉሥ ስጥ፣ ጽድቅህንም ለንጉሥ ልጅ። አሕዛብን በጽድቅ ችግረኞችንም በፍርድ ይዳኝ ዘንድ ተራሮችን ኮረብታዎችን ለሕዝብ ሰላም ይቀበሉ። ለችግረኞች ሕዝብ በጽድቅ ትፈርዳለህ፣ የድሃዎችንም ልጆች ታድናለህ፣ ክፉውንም ታዋርዳለህ። ፀሐይ በሚኖርበት ዘመን ሁሉ በጨረቃ ፊት ለፊት ለልጅ ልጅ ይኖራል። እንደ ዝናብ በታጨዱ መስክ ላይም በምድር ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመኑም ጽድቅ ያብባል። ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዙም እስከ ምድር ዳርቻ ድረስ ይገዛል። በፊቱ ኢትዮጵያን ይሰግዳሉ፣ ጠላቶችም አፍረው ይመለሳሉ። የተርሲስና የደሴቶቿ ነገሥታት ስጦታን ያመጣሉ። የአረብና የሳባ ነገሥታትም እጅ መንሻን ያቀርባሉ። ነገሥታት ሁሉ ይሰግዱለታል፣ አሕዛብ ሁሉ ይገዙለታል። ችግረኛውን ከቀማኛ እጅ ረዳት የሌለውን ምስኪን ያድነዋል። ለችግረኛ ለምስኪን ይራራል፣ የችግረኞችንም ነፍስ ያድናል። ከግፍና ከጭንቀት ነፍሳቸውን ያድናል። ስማቸው በፊቱ ክብር ነው፣ እርሱ ይኖራል። ከአረብም ወርቅ ይሰጡታል፣ ሁልጊዜም ወደ እርሱ ይጸልያሉ፣ ዘወትርም ይባርኩታል። በምድር ውስጥ በተራራዎች ላይ መጠጊያ ይሆናል። ፍሬውም ከሊባኖስ ይልቅ ከፍ ከፍ ይላል፣ እንደ ምድር ስርም በከተማ ይበቅላል። ስሙ ለዘላለም ብሩክ ይሆናል፣ ከፀሐይም አስቀድሞ ስሙ ይኖራል። የምድር አሕዛብ ሁሉ በእርሱ ይባርኩም፣ አሕዛብ ሁሉ ያመሰግኑታል። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። የምስጋናው ስም ለዓለም ለዘላለም ይባረክ። ምስጋናውን ምድርን ሁሉ ይምላ። ይሁን ይሁን። የእሰይ ልጅ የዳዊት መዝሙር ተፈጸመ። መዝሙረ ዳዊት 72 የአሰፋ መዝሙር። ልባቸው ለቀና ለእስራኤል ሕዝብም እንዴት ቸር ነው።
እኔ ግን እግሮቼ ሲሰናከሉ አረማመድም ሊወድቅ ትንሽ ቀረ። የኃጢአተኞች ሰላም አይቼ አመፃቸውን ቀንቼ ነበርና ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና እንደ ሰው በድካም አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትና በደልን ተጎናጽፈዋል። ዓይናቸውም ስብ ስለሆነ ወጡ፣ ልባቸውም ከምኞታቸው ይልቅ አገኙ። አሳብ ክፉ ነገርን ተናገሩ፣ ከፍም ብለው አመፅ ተናገሩ። አፋቸውን በሰማይ አኖሩ፣ አንደበታቸውን በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመላለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑልስ ዘንድ በእውኑ እውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜም ባለጠግነታቸውን ያበዛሉ። እንዲሁም አለው፣ በእውኑ ልቡን በከንቱ አጸደቅኩ፣ እጆቹንም በንጽሕና በከንቱ አጠብኩ። ሁልጊዜም የተገረፍኩ ሆንኩኝ፣ መሰደቤን በማለዳ ነው። እንደዚህ ብዬ ብናገር ኑሮ እነሆ የልጆችህን ትውልድ በበደልኩ ነበር። አውቅም ዘንድ አሰበው፣ ይህ ነገር በፊቴ ችግር ነበር። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸው እስካስወግድ ድረስ በዲት ስፍራ አስቀምጥኳቸው፣ ወደ ጥፋትም ጣልኳቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከሕልምም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራለህ። ልቤ ነዷልና ኩላሊቴም ቀልጧልና እኔ የተናቅሁኝ ነኝ፣ አላወቅሁም። ባንተ ዘንድ እንደ እንስሳ ሆንኩኝ። እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያስከኝ። በአንተ ምክር መራኸኝ፣ ከክብር ጋርም ተቀበልከኝ። በሰማይ ያለኝ ምድር ነው፣ በምድር ውስጥም ካንተ ዘንድ እሸሻለሁን? የልቤ አምላክ ሆይ ልቤን ሥጋዬ ያለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ካንተ የሚርቁ ይጠፋሉና ከአንተ ርቀው የሚያመነዝሩትም ሁሉ አጥፋቸው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛ እግዚአብሔር ነው። በጽዮን ልጅ በሮች ምስጋና ሁሉ እናገር ዘንድ አሜን። መዝሙረ ዳዊት 73 የአሰፋ ትምህርት። አቤቱ ስለምን በዘወትር ጣልከኝ? በማሳመሪያ በጎች ላይስ ቁጣህን ስለምን ተቆጣህ? አስቀድመ የፈጠርከን ማኅበርህ የተበዘችንም የርስትህንም በትር በእርሷ ያደረገባት የጽዮን ተራራ አስብ። ጠላቶቼ ቅዱሳን ላይ እንደ ክፉ መጠን ሁልጊዜም ትዕቢታቸው ላይ እጃቸውን አነሳ። ጠላቶች በበዓል መካከል ተመኩ፣ የማያውቁትንም ምልክታቸው አደረጉ። እንደ ላይኛው መግቢያ ውስጥ በዱር እንዳሉም እንጨቶች በመጥረቢያም በሮችን ሰበሩ። እንዲሁ በመጥረቢያም በመዶሻ ሰበሩት። መቅደስህን በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ምልክታችንን አናይም፣ ከእንግዲህ ወዲህ ነቢይ የለም። እስከ መቼ እንዲኖር የሚያውቅ በእኛ ዘንድ የለም። አቤቱ ጠላት እስከ መቼ ይሳደባል? ስምህን ጠላት ሁልጊዜ ያቃልላታል። ቀኝንም በብብትህ መካከል እጅህንም ፈጽመህ ለምን ትመልሳለህ? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒት አደረገ። አንተ በባህር በኃይልህ አጸናት። አንተ የእባቦችን ራስ በውሃ ውስጥ ሰበርክ። አንተም የዘንዶችን ራስ ትቀጠቅጣለህ። ለኢትዮጵያ ሰዎች ምግባቸውን ሰጣቸው። አንተ ምንጮችን ፈሳሾችን ሰንጥቀህ፣ አንተ ሁልጊዜ የሚፈሱትን ወንዞች አደረቀህ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይና ጨረቃዋን አዘጋጀህ። አንተ የምድር ዳርቻ ሁሉ ሰራ። በጋንም ክረምትንም አንተ አደረገህ። ይህን ፍጥረትህን አስብ። ጠላት እግዚአብሔር ተላገደ፣ ሰነፍ ሕዝብም ስሙን አስቆጣ። የምትገዛልህን ነፍስ ለአራዊት አትስጣት፣ የችግረኞችን ነፍስ ለዘወትር አትርሳ።
ወደ ኪዳነ ተመልከት። የምድር የጨለማ ስፍራዎች በኃጢአት ቤቶች ተሞልተዋልና ችግረኞች አፍረው አይመለሱ። ችግረኛና ምስኪን ስምን ያመሰግናሉ። አቤቱ ተነስ፣ በቀልህንም ተበቀል። ሰነፎች ሁልጊዜ የተላገዱብህን አስብ። የባሪያዎችን ቃል አትርሳ። የጠላቶችን ኩራት ሁልጊዜ ወደ አንተ ይወጣልና። መዝሙረ ዳዊት 74 ለመዘምራን አለቃ አታጥፋ። የአሰፋ የምስጋና መዝሙር። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራለን፣ ታምራህንም ሁሉ እንናገራለን። ጊዜውን ስቀበል እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩ ሁሉ ቀለጡ። እኔም መስኮቻቸውን አጠናሁ። አመፀኞችም አትበድሉ አልኳቸው። ኃጢአተኞችንም ቀንዳችሁን አታንሱ፣ ቀንዳችሁን እስከ ላይ አታንሱ። በእግዚአብሔር ላይ አመፅን አታድርጉ። ክብር ከምስራቅ ወይም ከምዕራብ ወይም ከምድር በዳ የለምና። እግዚአብሔር ፈራጅ ነው፣ ይህንን ያዋርዳል፣ ይህንንም ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚያም ወደዚህ አገላበጠው፣ ነገር ግን አትለፍ አልፈሰሰም። የምድር ኃጢአተኞች ሁሉ ይጠጡታል፣ ነገር ግን አተላው አልፈሰሰም። የምድር ኃጢአተኞች ሁሉ ይጠጡታል፣ እኔ ግን ለዘላለም ደስ ይለኛል። ለያዕቆብ አምላክ ዝማሬን አቀርባለሁ። የኃጢአትን ቀንዶች ሁሉ ሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። መዝሙረ ዳዊት 75 ለመዘምራን አለቃ በበገናዎች ስለ አሶርያ የአሰፋ የምስጋና መዝሙር። እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ስፍራው በሰላሜ ማደሪያዎችም በጽዮን ነው። በዚያ የቀስትን ኃይል ጋሻን ሰልፍንም ሰበረ፣ በዚያ ቀንዶችን ሰበረ። አንተ በዘላለም ተራሮች ሆነህ በድንቅ ታበራለህ። ልበሰፊዎች ሁሉ ደነገጡ፣ እንቅልፋቸውንም አንቀላፉ። ባለጠጎች ሁሉ በእነርሱ እጅ ምንም አላገኙም። የያዕቆብ አምላክ ሆይ ከተገሠጽህ የተነሳ ፈረሰኞች ሁሉ አንቀላፉ። አንተ ግን አንተ ግሩም ነህ፣ ቁጣህም ማን ያውቃል? ፍርድን ከሰማይ አሰማህ፣ ምድር ፈራች ዝምም አለች። ልበ የዋሃን ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ ሰው በፈቃዱ ያመሰግንሃል። ከህሌናቸውም ትረፍ በዓልህንም ያደርጋሉ። ለአምላካችን ለእግዚአብሔር ስዕለትን ክፈሉ። በዙሪያም ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የመኳንንት ነፍስ ያወጣል፣ በምድር ነገሥታትም ዘንድ ያስፈራል። አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር። አሜን።